ይህ DW ነው። DW ከመሃል አውሮፓ በየለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል። መስከረም 1 2011 ዓመት እንኳን በሰላም በጤና ከዘመን ዘመን አሻገራችሁ ውድ አድማጮች። ለእስልምና እምነት ተከታዮች ለ1440ኛው ሂጅራ እንኳን አደረሳችሁ ብለናል። መስከረም አንዳልን ዛሬ በአገር ቤትና በአለም ዙሪያ የሚገኙ ኢትዮጵያውያን በየቤታቸው አመት ባል እያሉ ነው። እኛም ዛሬ በDW1 ናይ ስርጭት ጣቢያ በግባናርድ ዶሮ ወጡ እንጀራው መጠጦ አላስቀረንም ብቻ ቡናና ጣኑ ከስራ በኋላ ገና ወደ የቤታችን ስንሄድ ነው እናገኘው። ዛሬ በዝግጅታችን ግን አዲስ አበባን ጨምሮ በተለያዩ የዓለም ክፍሎች የሚገኙ ወኪሎቻችን በአካባቢያቸው የኢትዮጵያውያንን የአዲስ አመት አከባበርን ቃኝተው ሊያካፍሉን ተዘጋጅተዋል። በሙዚቃ ያዋዛን እናቀርባቸዋለን። ባልደረባዬ ነጋሽ መሐመድ ያለም ዋና ዋና ዜናዎችን አሰባስቦ ሊያስደምጠን ተዘጋጅቷል። ቆይታችሁ ከኛ ጋር እንዲሆን እየጠየቅኩ ስርጭታችን በሬዲዮ በ17880 ኪሎሄርዝ 16 ሜትር ባንድና በ15275 ኪሎሄርዝ 19 ሜትር ባንድ ይደመጣል። በሳተላይትም በበድር 4 በ11996 ሜጋሄርዝ DWA 226 ዲግሪ ኢስት ሆሪዞንታል እንዲሁም በናይል ሳት 201 በ11976 ሜጋሄርዝ DWA 27 ዲግሪ ዌስት ቨርቲካል ላይ ታገኙናላችሁ። በኢንተርኔትም ከድረገጻችን DW አምሃሪክ በተገኘው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ልትከታተሉ ትችላላችሁ። በፌስቡክም DW አምሃሪክ ብላችሁ ብትፈልጉን የቀጥታ ስርጭታችንን ማድመጥና አስተያየት መስጠትም ይቻላል። በኤፍኤም አዲስ ላይም ዝግጅቶቻችን ይደመጣሉ። ለሁሉም ወደ ዓለም ዜና ለለፍ መልካም ቆይታ ነቃሽ። የዲደብሊው ዜና በመጀመሪያም ርዕሶቹን እንሆም። ኢትዮጵያውያን የዘመን መለወጫ በዓልን በተለያዩ ድግሶች በየአካባቢያቸው አክብረዋል። የኢትዮጵያ ጠቅላይ ሚኒስትር የኤርትራ ፕሬዝደንትና የሁለቱ ሀገራት ወታደሮች በዓሉን ያከበሩት የሁለቱን ሀገራት የተዘጉ ድንበር መንገዶች በመክፈት ነው። በየድንበሩ የተፋጠጡት የሁለቱ ሀገራት ወታደሮች በየጦር ሰፈሩ እንደሚከቱ የኢትዮጵያ ጠቅላይ ሚኒስትር አስታውቀዋል። ጅቡቲ የተባበሩት አረብ ኤምሬቶች ኩባንያ ንብረት የነበረውን የኮንቴይነር ማራገፊያና ማከማቻ ማዕከልን ወረሰች። የጅቡቲ መንግስትና ዲፒ ወርልድ የተሰኘው ኩባንያ የገጠሙት ውዝግብ አሁንም እንደተካረረ ነው። የኒውዮርክና የዋሽንግተን ህዝብ በአሸባሪዎች ጥቃት የተገደሉ ወገኖችን 17ኛ ሙት ዓመት ዛሬ ዘክረዋል። ዜናው በዝርዝር ነው። ኢትዮጵያውያን የ2011ን አዲስ ዓመት ዛሬ በተለያየ መንፈሳዊና ባህላዊ ስነ ስርዓት አክብረዋል። የተለያዩ የሃይማኖት መሪዎች ለየተከታዮቻቸው የእንኳን አደረሳችሁ መልእክት አስተላልፈዋል። የኢትዮጵያና የኤርትራ መሪዎች በዓሉን ያከበሩት ለ20 ዓመታት የሁለቱ ሀገራት ጦር ተፋጦባቸው የነበሩ አዋሳኝ ድንበሮችን በመክፈት ነው። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረአብና የኢትዮጵያ ጠቅላይ ሚኒስትር የጽህፈት ቤት ኃላፊ አቶ ፍጹም አረጋ በየትዊተር ገጻቸው እንደጻፉት የሁለቱ ሀገራት መሪዎች ዛሬ ጠዋት ሁለቱን ሀገራት በየብስ የሚያገናኘውን የደባይ ሲማ ቡሬ ድንበርን ከፍተዋል። ጠቅላይ ሚኒስትር አብይ አህመድ ከቀትር በኋላ አዲስ አበባ ሲገቡ እንዳሉት ደግሞ እለቱም ሁለቱን ሀገራት የሚያለያየው የመጀመሪያ አጥር የፈረሰበት ነው። የየብስ ትራንስፖርት በኢትዮጵያና በኤርትራ መካከል የመጀመሪያውን አጥር ያፈረስንበት በጋራ አዲስ አመት የተቀበልንበት የአፋር ወንድማማች ህዝቦችን ያገናኘንበት የኛና የኤርትራ ሰራዊት ተቃቅፎ የጨፈሩበት ያለቀሱበት የሁለቱ ሀገር ባንዲራ በክብር የተውለበለቡበት እጅግ በጣም ደስ የሚል ጊዜ ነበረን።
ኢትዮጵያና ኤርትራ ጦርነት በገጠሙበት በ1990ዎቹ መጀመሪያ ላይ የቡሬ ግንባር ይባል የነበረው አካባቢ ዘግናኙ ውጊያ የተደረገበት ነው። በሰላሙ ጊዜ ቡሬን የሚያቋርጠው የመኪና መንገድ አዲስ አበባን ከአሰብ ወደብ ጋር የሚያገናኝ ነበር። አዲስ አበባን ከጅቡቲ ጋር የሚያገናኘው የመኪና መንገድም ከቡሬ ብዙ አይርቅም። የኢትዮጵያና የኤርትራ መሪዎች ዛሬ ስልታዊውን የቡሬ ድንበርን ከከፈቱ በኋላ ማርፈጃው ላይ ወደ ሰሜን ተጉዘው በዛላምበሳ ትግራይ በኩል ያለውን ድንበር ከፍተዋል። ጠቅላይ ሚኒስትር አብይ አህመድ እንዳሉት ሁለቱ መሪዎች የኢትዮጵያን አዲስ ዓመት በዓል በየድንበሮቹ ከሰፈረው የሁለቱ ሀገራት ጦር ጋር አብረው አክብረዋል። ዛላምበሳ አካባቢ በኤርትራ በኩል ያሉ የኢሮብ ህዝቦችና በኢትዮጵያ በኩል ያሉ የኢሮብ ህዝቦች እንደዚሁም በሁለቱም በኩል ያሉት የትግራይ ህዝቦች የኢትዮጵያና ኤርትራ ሰራዊት ሁለታችንም ባለንበት እንዲሁ ተመሳሳይ አዲሱን ዓመት የመቀበልና የህብስ ትራንስፖርቱን በይፋ የመጀመር ስራ ተሰርቷል። በተለያዩ ድንበሮች ከኤርትራ ሰራዊት ጋር ተፋጦ የነበረው የኢትዮጵያ ሰራዊት ከዛሬ ጀምሮ በየጦር ሰፈሩ እንደሚከትም ጠቅላይ ሚኒስትር አብይ አህመድ አስታውቋል። ጠቅላይ ሚኒስትሩ እንዳሉት በሁለቱ ሀገራት መካከለ የነበረው የከረረ የጦርነት ውጥረት በመርገቡ ሰራዊቱ በየሰፈሩ ከቶ ያገግማል፣ ዳግም ይደራጃል፣ ይሰለጥናል፣ በልማት መስክም ህዝቡን ያግዛል። በኤርትራ በኩልም ተመሳሳዩ እንደሚደረግ ጠቅላይ ሚኒስትሩ አክለው ገልጸዋል። የኢትዮጵያ መከላከያ ሰራዊት ከዛሬ ጀምሮ ድንበር አካባቢ ላይ የነበረውን ቴንስ የነበረውን የጦርነት ስሜት በከፍተኛ ደረጃ ቀንሶ ወደ ካምፕ በመሰብሰብ የሚያገግምበት የሚሰለጥንበት ራሱን የሚያበቃበት ሁኔታ ይፈጠራል። በኤርትራም በኩል እንዲሁ ይደረጋል። የኢትዮጵያና የኤርትራ መሪዎች 20 ዓመት ያስቆጠረውን የሁለቱን ሀገራት ጦርነት ግጭትና ጠብ ለማስወገድ ባለፈው ሐምሌ 1 ከተስማሙ ወዲህ የሁለቱ ሀገራት ግንኙነት በፍጥነት እየተሻሻለ ነው። ወደ ሌላው ዜና እናልፋለን። የጅቡቲ መንግስት የዱባይ ዓለም አቀፍ የወደቦች አስተዳደር ዲፒ በመጻሩ የተባለው ኩባንያ ንብረት የነበረውን የኮንቴይነር ማራገፊያና ማከማቻ ማዕከልን ወረሰ። ማዕከሉ ወደና ከወደብ አልባዋ ኢትዮጵያ ለሚገቡና ለሚወጡ ሸቀጦች ከፍተኛ አገልግሎት የሚሰጥ ነው። እንደ ጎርጎሪያኑ አቆጣጠር ከ2006 ጀምሮ ማዕከሉን የሚያስተዳድረው ዲፒ ወርልድ የተባለው የተባበሩት አረብ ኤምሬቶች ዓለም አቀፍ የወደብ አስተዳደር ኩባንያ ነበረ። የጅቡቲ መንግስት ከማከማቻው 2/3 ድርሻ ቢኖረውም ኩባንያው በሙሉ ወስዶታል በማለት ቅሬታውን ሲያሰማ ነበረ። የጅቡቲ መንግስትና ዲፒ ወርልድ የገጠሙት ውዝግብ ተካሮ ለንደን በሚገኘው ዓለም አቀፍ የፍርድ ቤት ሙግት ገጥመዋል። የጅቡቲ መንግስት ዛሬ ባወጣው መግለጫ እንዳስታወቀው ግን የሀገሪቱ ፕሬዚደንት ባለፈው እሁድ ባዘዙት መሰረት ማዕከሉ ሙሉ በሙሉ ተወርሷል። ይህ ዲደብሊው ነው። የኢትዮጵያ አዲስ ዓመት መጀመሪያ ዕለት ከ1994 ወዲህ ለዩናይትድ ስቴትስ በተለይም ለኒውዮርክ ነዋሪዎች የሐዘን ቀን ነው። የዛሬ 17 ዓመት የዛሬን ዕለት የአልቃይዳ አሸባሪዎች የጠለፏቸውን አውሮፕላኖች ከየህንፃዎች ጋር እያላተሙ የገደሏቸው ሰዎች 17ኛ ሙት ዓመት ዛሬ ተከብሯል። የኒውዮርክ ነዋሪዎች አሸባሪዎቹ ከጠለፏቸው አውሮፕላኖች የመጀመሪያውን ከኒውዮርኩ የዓለም ንግድ ማዕከል ህንፃ ጋር ካላተሙበት ከጠዋቱ 2:46 ጀምሮ ሙታንን እየዘከሩ ነው። የዓለም ንግድ ድርጅት መንታ ህንፃዎች በነበሩባቸው ስፍራ በተደረገው ዝክር ደወሎች አቃጭለዋል። የህሊና ጸሎት ተደርጓል። የሟቾች ስም በየተራ ተጠርቷል። በዝክሩ ላይ ከአደጋው የተረፉ ሰዎች፣ የአደጋ መከላከያ ሰራተኞች፣ የሟች ወዳጅ ዘመዶችና ወላጆች፣ ባለሥልጣናትም ጭምር ተገኝተዋል። ፔንስልቬንያ በተደረገው ዝክር ደግሞ የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕና ባለቤታቸው ተካፍለዋል። በአሜሪካ መከላከያ ሚኒስቴር ህንፃ ፔንታጎን ዝክር ላይ የተገኙት ምክትል ፕሬዚደንት ማይክ ፔንስ ናቸው። መስከረም 1994 ኒውዮርክና ዋሽንግተን ላይ በተጣለው አደጋ የተገደሉት ሰዎች ቁጥር ወደ 3000 ይደርሳል። ኢራን የኒኩሌር መርሃ ግብሯን ያስቆመውን ውል ለማፍረስ ከተገደደች ከስምምነቱ በፊት ከነበረችበት ደረጃ በብዙ እጥፍ ከፍ ያለ ደረጃ ላይ እንደምትደርስ የሀገሪቱ የአቶሚክ ኃይል የበላይ ኃላፊ አስጠነቀቁ። ከአቶሚክ ኃይል ኃላፊነቱ ጋር የምክትል ፕሬዚደንትነቱን ስልጣን ደርበው ያዙት አሊ አክበር ሳልህ እንዳሉት
ሀገራቸው የኒኩሌር ስምምነቱ እንዲፈርስ አትፈልግም። ከስምምነቱ እንድትወጣ ከተገደደች ግን የሚኖራት አቅም ከዚህ ቀደም ከነበረው በብዙ እጥፍ የሚበልጥ ነው። ኢራንና 5+1 የሚባሉት ሀያላን መንግስታት ያደረጉትን የሰላም ውል የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ አፍርሰውታል። የኢራኑ ባለስልጣን የትራምፕን እርምጃ የተሸናፊዎች ብለውታል። I think he's on the losers. እንደሚመስለኝ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከተሸነፉት ወገን ናቸው። ይሁንና እሳቸው የሚያስቡት የኃይል እርምጃን አመክንዮ መሆኑ ርግጥ ነው። በዚህ መንገድ ለተወሰነ ጊዜ መቀጠል የሚችሉ ይመስላቸዋል። በምንም መንገድ ስምምነቱን በማፍረሳቸው የሚጠቀሙ አይመስለኝም በጭራሽ። This withdrawal certainly not. የኢራን ምክትል ፕሬዝደንትና የአቶሚክ ጉዳይ ኃላፊ መንግስታትን በስም ሳይጠቅሱ ከዚህ ቀደም የሰሩትን ስህተት እንዳይደግሙ ሲሉ አስጠንቅቀዋል። ይህ ዲደብሊው ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ኢትዮጵያውያን የዘመን መለወጫ በዓልን በተለያዩ ድግሶች አክብረዋሉ። የኢትዮጵያ ጠቅላይ ሚኒስትር የኤርትራ ፕሬዝደንትና የሁለቱ ሀገራት ወታደሮች በዓሉን ያከበሩት የሁለቱን ሀገራት የተዘጉ የድንበር መንገዶች በመክፈት ነው። በየድንበሩ የተፋጠጡት የሁለቱ ሀገራት ወታደሮች በየጦር ሰፈሩ እንደሚከቱ የኢትዮጵያ ጠቅላይ ሚኒስትር አስታውቀዋል። ጅቡቲ የተባበሩት አረብ ኤምሬቶች ኩባንያ ንብረት የነበረውን የኮንቴነር ማራገፊያና ማከማቻ ማዕከልን ወረሰች። የጅቡቲ መንግስት እና ዲፒ ወርልድ የተሰኘው ኩባንያ የገጠሙት ውዝግብ አሁንም እንደተካረረ ነው። የኒውዮርክና የዋሽንግተን ህዝብ በአሸባሪዎች ጥቃት የተገደሉ ወገኖቹን 17ኛ ሙት ዓመት ዛሬ ዘክሯል። የዜናው መልእክት እስካሁኑ ነበር። መልካም አዲስ ዓመት። የዓለም ዜናን ያሰማንን ነቃሽ መሐመድን እንኳን አደረሰህ ብለናልኛም እንኳን አደረሳችሁ አድማጮች። ኢትዮ ኤፍኤም 107.8 ላይ ዝግጅቶቻችንን መደመጥ ጀምረዋል። ዛሬ ልዩ የአዲስ ዓመት ዝግጅት ይዘናል። በዓል ያለን ነው። የሃይማኖት አባቶች የመልካም ምኞት መግለጫዎች ነው የመጀመሪያው ርዕሳችን። ዛሬ አንድ ብለን የጀመርነው አዲስ ዓመት ሁለት ሲሺ 11 የሰላም የፍቅር ያንድነትና የመተሳሰብ አመት እንዲሆን የሃይማኖት አባቶች ባስተላለፉት መልእክቶቻቸው ገልጸዋል። ጌታቸው ተድላ ኃይለ ጊዮርጊስ ተከታትሎ ልኩልናል። በይፋዊ መልኩ የተላለፈው የፍቅር የሰላም እና ያንድነት መልእክት ወደ ተግባር ለመግባት ህብረተሰቡ የገለጸበትና መጪው አዲስ አመት የብሩህ ተስፋን ያነገቡበት ሆኖ ተገምቷል። የሃይማኖት አባቶች ለህብረተሰቡ ያስተላለፉትን መልእክቶች ለዲደብሊው የገለጹት አባ ዶክተር አረጋዊ ሊቀ ጳጳስ በኦርቶዶክስ ተዋህዶ ቤተ ክርስቲያን መንበረ ፓትርያርክ ጽሕፈት ቤት የውጭ ጉዳይ የበላይ ኃላፊ እና በአዲስ አበባ ሀገረ ስብከት የብፁዕ ፓትርያርኩ ረዳት ጳጳስ ናቸው። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መስከረም አንድ ቀን አውደ ዓመት ተብሎ ይጠራል። ይኸውም የዓመቱ መጀመሪያ ዕለት ነው። በመላ ኢትዮጵያም እንዲሁ በዓሉ በደመቀ ሁኔታ በሃይማኖታዊ ስነስርዓትና ሃይማኖታዊ ባህል ስነስርዓት ይከበራል። ስለዚህ እጅግ የደመቀና ተፈጥሮም እንዲሁ ደስታዋን የምትገልጽበት ወር በመሆኑ እጅግ ታላቅ በዓል ነው። በኢትዮጵያ ካቶሊካዊት ቤተ ክርስቲያን ካርዲናል ብርሃነ ኢየሱስ ለህብረተሰቡ ዕለቱን በሚመለከት መልእክታቸውን አስተላልፈዋል። ቀኑንና ሌሊቱን የፈጠርክ፣ ፀሐይንና ጨረቃን በየቦታቸው ያጸናህ አንተ ነህ። ለምድር ዳርቻን ወሰን ክረምትና በጋ እንዲፈራረቁ አደረግ በመጥቀስ ጀምራለሁ። ክቡራን ምእመናን፣ መላው ህዝበ እግዚአብሔር፣ በጎ ፍቃድ ላላችሁ ሰዎች በሙሉ ከሁሉ አስቀድሜ በኢትዮጵያ ካቶሊካዊት ቤተክርስቲያንና በራሴ ስም የዓለም ፈጣሪ የሆነው እግዚአብሔር አባታችን ሁላችሁንም በሰላምና በጤና ጠብቆ እንኳን ለ2011 ዓ.ም የዘመን መለወጫ በዓል አደረሳችሁ እያልኩ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን በማለት መልካም ምኞቴን እገልጻለሁ። እንዲሁም ለመላው የጀርመን ድምጽ ተከታታዮች አድማጮች ይህ አመት ይህ ዘመን አዲሱ ዘመን ለሁላችን በመላው ሀገራችን መላው ኢትዮጵያውያን እንደሚመኙት በእውነትም
የሰላም የፍቅር የይቅርታ የአንድነት እንዲሁም ደግሞ የመደመር አመት እንዲሆንልና በመካከላችን ያለውን ጥላቻን በማስወገድ በሱ ፋንታ በፍቅር እና በአንድነት አገራችንን ኢትዮጵያን በመውደድና በማስቀደም ለመስራት ሁሉም ኢትዮጵያዊ በዚህ መንፈስ በአገር ውስጥም በውጭም ያለው አዲሱን ዘመን እየተቀበለ ነውና ይህንን አዲስ ዘመን ተስፋ እንድናከብር አደራ እላለሁ። በተለይ አቅመ ደካሞች ለሆኑ ወላጆቻቸውን ላጡ ህፃናት እንዲሁም ደግሞ ለተሰደዱ ለተቸገሩም በሙሉ ይህንን በዓል ስናከብር አብረን ከነሱ ጋር ሆነ እንድናከብር አደራ እላለሁ። የ2011 ዓመት ዋዜማን አስመልክቶ በአዲስ አበባ ወንጌላዊት መካነ ኢየሱስ መሪ ቄስ ማርቆስ ሀድሮ በዚህ አይነት መልኩ አብስረውታል። አዲስ ዓመት ሲባል ሰው በብዙ ተስፋ ይጠብቃል እና 2010 በ2011 ዓመተ ምህረት ይተካል። ልክ ነው እንግዲህ ዘመን ዘመንን ይተካል። በቤተ ክርስቲያንም የዘመን መለወጫ ፕሮግራም እናካሄዳለን እና ያለፈውን ዓመት ሰናብተን አዲሱን ዓመት በተስፋ እንጠባበቃለን እና ግን ዋናው ቁም ነገሩ ዘመን በዘመን መለወጡ ሳይሆን ሰው መለወጡ ነው። የሰው አስተሳሰብ፣ የሰው አእምሮ፣ የሰው መንፈስ፣ የሰው አመለካከት መለወጡ ነው እና አዳዲስ እቅዶችን ይዞ መነሳቱ ለእድገት ለለውጥ ሰው መነሳሳቱ ነው። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ መሐመድ ሸሪፍ ሐሰን ለአዲሱ ዓመት ተግባቢነት ያለውን መልእክት አስተላልፈዋል። አዲሱ ዓመት 2011 የሰላም የጤና የደስታ የብልጽግና እንዲሆንልን ምኞቴን እየገለጽኩኝ በዛ አጋጣሚ የከተማችን ነዋሪዎች በዓሉ የደስታ የፍቅር የብልጽግና የሰላም እንዲሆንላችሁ በድጋሚ ምኞቴን እየገለጽኩኝ ይህ በዓል ብሎ ማለት በኢትዮጵያውያን ወይንም ካላንደር የዘመን መለወጫ ስለሆነ እስላሙም ክርስቲያኑም ሌላውም ሊሳተፍበትን የሚችል በዓል ነው። ስለዚህ እንደ አዲስ አበባ እስልምና ጉዳይ እጃችን የገባውን ሰላም በጥንቃቄና በሰላም በአክብሮት በመያዝ መቀጠልና ማስቀጠል ለትውልድ ማስተላለፍ ይገባናል ብለን መልእክታችን እናስተላልፋለን። ጌታቸው ተድላ ኃይለ ጊዮርጊስ ለዲደብሊው የቀረበ ዘገባ ከአዲስ አበባ። ኢትዮጵያውያን አዲሱን 2011 ዓመት በሰላም ተቀበለዋል። ትናንት ምሽት አዲስ አበባ ሚሊኒየም አድራሽ በነበረው የአዲስ ዓመት አቀባበል ስነ ስርዓት ላይ የአዲስ አበባ ወኪላችን ተገኝቶ ነበር። እንደ ወኪላችን አዳራሹ ከወትሮ ያነሰ ታዳሚ ነበር ያስተናገደው። እንደ አብዛኞች ግምት ብዙዎች አዲስ ዓመትን ለመቀበል መስቀል አደባባይ በነበረው ዝግጅት ለመታደም ወደ መስቀል አደባባይ ሳይሄዱ አልቀረም። እንዲያም ሆኖ በሚሊኒየም አድራሽ እስከ ምሽቱ 3 አተኩል አካባቢ ድረስ የተለያዩ ጣመ ዜማዎችና የእንኳን አደረሳችሁ መልእክቶች ተስተጋብተዋል። የዕለቱ የክብር እንግዳም ጠቅላይ ሚኒስትር አብይ አህመድ በስነ ስርዓቱ ላይ ተገኝተው ንግግር አድርገዋል። የመንግስት ከፍተኛ ባለስልጣናትና በጠቅላይ ሚኒስትር አብይ አህመድ ጥሪ ወደ ሀገራቸው የገቡ በተለያዩ የውጭ ሀገራት ይኖሩ የነበሩ ፖለቲከኞች፣ የሰብአዊ መብት ተሟጋቾች፣ አርቲስቶችና ሌሎች ታዋቂ ሰዎችም ተገኝተዋል። ዮሐንስ ገብረ እግዚአብሔር። ውድ የኢትዮጵያ ልጆች እንኳን የኛን ኢትዮጵያውያን በውጭ የሚኖሩት ቀርቶ የናንተ መሪዎች አገር ለአገር እየዞሩ ብር ይለምናሉ። አሁን መለመን ያለበት ኢትዮጵያዊ እንጂ ሌላ አይደለም ብለን ከወሰንን በመጀመሪያ ድንቅ ጭንቅላት በወጣበት እንዳይቀር ወዳቸዋለሁ። አመሰግናለሁ። አዲስ ዓመት አዲስ ምዕራፍ የሚጀመርበት እንደመሆኑ መጠን ከተስፋ የሚሻገር ተጨባጭ ለውጥ በእያንዳንዳችን ሕይወት ውስጥ ለመፍጠር የጋራ መግባባት እንዲኖረን ከራሳችን ጋር እንድንታረቅ ያስፈልጋል። በ2011 በሀገር ደረጃ የእርቅና የሰላም ጊዜ ይኖረናል። መጪው ዓመት አሮጌውን አውልቀን
አዲሱ እኛነታችንን የምንላበስበት፣ ከስርዓት አልበኝነት ወደ ህግ የበላይነት የምንሸጋገርበት፣ ከደቦ ፍርድ ወደ ገለልተኛና ሁላችንም በፍትሐዊነት ወደሚያስተናግድ ፍርድ የምንሻገርበት፣ ባህሉ ያደረገ ከህገወጥ የገንዘብ ዝውውርና የጥቁር ገበያ ወደ ዘመናዊ ግልጽ የባንክ አገልግሎት የምንመጣበት፣ የመንግሥት ሹማምንት አገልጋይ እንጂ ሌቦች፣ ሙሰኞች የማይሆኑበት፣ በእውቀታችን በወዛችን በትጋታችን ኃጢአት የሌለበት ገቢ ለማግኘት የምንወስንበት፣ ሌብነትና ሙስናን ፍጹም የማንታገስበት መልካም ዓመት ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለየት ያለ ንግግርም ተናግሯል። ጋዜጠኞች በአዲሱ ዓመት የምርመራ ዘገባዎችን በማቅረብ አራተኛ የመንግስት አካልነታቸውን ማረጋገጥ አለባቸው የሚል ጋዜጠኞች አራተኛ መንግስትነታቸው በእውነት የሚያስመሰክሩበት፣ እውነትን ፈልቅቀው በሚያወጣው የምርመራ ሙያቸው አማካይነት ሌብነትን፣ ህገወጥነትና ብልሹ አሰራሮችን ሁሉ የሚታገሉበት ዓመት እንደሚሆን ተስፋ አደርጋለሁ። ጠቅላይ ሚኒስትሩ ይህን ሲሉ እዛው የነበርን የምንቀራረብ ጋዜጠኞች እርስ በርስ በአግራሞት ተነጋግረንበታል። ምርመራዊ ዘገባ መስራት ይቅርና ሚዛናዊ ዘገባ ለመስራት ወደ ባለስልጣናት ስልክ ስንደውል ስልኬን ማን ሰጠህ በሚባልበት ሀገር ከውጭ የሚመጡ ፖለቲከኞችና አክቲቪስቶችን በቦሌ ለመቀበል በመንግስት ባጅ ከተሰጠው ጋዜጠኛ ሁላ ኢቢሲ፣ ዋልታና ፋና ብቻ ግቡ በሚባልበት ሀገር ጋዜጠኛው ህጋዊ ሆኖ በሚሰራበት ጊዜ በጸጥታ ኃይሉ ስራውን ማከናወን እስኪያቅተው ድረስ በሚንገላታበት ሀገር ብዙ ነገሮችን አወራን። እኛም ይህም ያልፍ ይሆናል ብለን አልፈነዋል። በበዓሉ ከተገኙት የተወሰኑትን አነጋግረናል። መኮንን ነገሰል፣ ያው አዲሱን ዓመት በማስመልከት ነው የተገኘ ነው እዚህ። ዶክተር አብይ ስልጣን ላይ ከወጣ ጀምሮ ሰፈራችንም ይሁን መላ በኢትዮጵያ ሰላም እየተንሰራፋ ያለ ስለሆነ በዛ ተደስቼ ነው እዚህ የመጣሁት አሉ። ይሄ በአዲሱ በመደመር ፕሮግራም ላይ በዛ ላይ ተደምሬ ነው የመጣሁትና ሁላችንም መደመር ስላለብን ሁላችንም ተደምረን ይህንን በዓል በደስታ እያከበርን ነው የምንገኘው። አምሳሉ ይባላለሁ። ከክፍለ ከተማ እዚህ ስለ በዓሉ የተገኘሁት ክቡር ጠቅላይ ሚኒስትር ዶክተር አብይ የመጣበት ተደምረናል የሚለው ከዘመዶችን ከአጎቶቻችን ከአዲስ ዓመት ለመመልከት ለመቀበል የመጣ አሪፍ፣ በጣም ጥሩ ነገር አየሁት እና በጣም ደስ የሚል ነገር ነው። በሁሉም ው ተለያይቶ የነበሩ መታረቃቸውም ተደምረናል የሚለው ነገር ደስ ብሎ ነው የመጣ። ዘሪሁን አባተ እባላለሁ። ዝግጅቱ በጣም አሪፍ ነው፣ እንደምታየው አስደሳች ነው። አንድነታችንን ይገልጻል። የመጣሁትም ከመደመር በላይ አንድ መሆናችንን ለመግለጽ ነው። በመስቀል አደባባይ በነበረው ዝግጅትም በርካታ ህዝብ ተሳትፏል። ከሌሊቱ 6 ሰዓት ሲሆን ደግሞ የአዲስ አበባ ሰማይ በርችት ተንቆጥቁጧል። ወይዘሪት ገነት ካሳይ የበዓሉ ታዳሚ ነበረች። ሚሊኒየም አዳራሽም ነበርኩኝ። ብዙም አላስደሰተኝም። እዛም ቶሎ ነው የወጣሁት፣ በጊዜ ነው ያለቀው። አሁን እዚህ ስመጣ ግን ርችቱ ምንም ሳይ በቃ ትንሽ እንደው አሁን አመት በዓል መሰለኝ እንጂ ከተማው ምንም ብዙም ድባቡ ደስ አይልም ነበር። አዲስ አመት ማይመደም እንደሆነ አላቅም፣ ብዙም አላስደሰተኝም ነበር። አሁን ግን ርችቱ ምናምን ሳይ በጣም ደስ ይላል። በጣም ደስ የሚል አመት በዓል። አሁን አመት በዓል አመት በዓል ሸተተ፣ ደስ ይላል። ኢትዮጵያ የራስዋ የሆነ የዘመን ቀመር ያላት አገር እንደመሆኗ አንድ ቀንና አንድ ሌሊት ብላ የምትቆጥርበት የራስዋ አቆጣጠር ይያለ በስፖንሰር ብርኪሳቸው በሚያደልቡ ግለሰቦችና ድርጅቶች ርችት በመተኮስ በዓሉን ለማድመቅ ሲባል ከሌሊቱ 6 ሰዓት አዲስ ዓመት ገባ ብሎ መበሰሩ ብዙዎችን ያነጋግር ይገኛል። በዚህ በኩል የሃይማኖት አባቶች፣ የባህልና ቱሪዝም ኮሚሽንና ህዝቡ የእርምት እርምጃ ሊወስድበት እንደሚገባም ብዙዎች ይስማሙበታል። በዓሉ በአብዛኛው የአዲስ አበባ ነዋሪዎች በተለያዩ ሃይማኖታዊና ባህላዊ ዝግጅቶች የተከበረ ሲሆን በዓሉ በዓል አልሸታለኝ ያሉንም አልጠፉም። ለዲ ደብልዩ ዘገባ
ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም። በጀርመን ፍራንክፈርት ከተማ ለሚኖረው ለቀድሞ የዲደብሊው ያስመራ ወኪልና አንጋፋ ጋዜጠኛ ጎይቶን ቢሆን ለአዲስ አመት እንኳን አደረሰ ስንል ዛሬ ማለዳ በቀጭኑ ሽቦ ሃሎ ብለናው ነበር። ጎይቶም ከበዓል አከባበሩ ጋር በኢትዮጵያ